ሰላምና ጤና ለሁላችሁም ለኢትዮጵያ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለተወጨይ ቆንጆ ምክር ይያላችሁ መጥቻለሁ። ዛሬን ቪዲዮ በጥሞና እንድትሰሙኝ ፈልጋለሁ። በጣም ጠቃሚ ሐሳብ ስለማነሳበት ፍቅረኛዬ ብለሽ ምጠሪው ሰው ወይም ደግሞ የጠራሽ ነበርሽው ሰው ለክ ካንቺ ጋር ሲለይ በፍጥነት ሌላ ሴት ጋር መሄድበትን የሄደበትን ድብቅ ምክንያቶች እና ያለን በርግጠኝነት ይሄን ቪዲዮ በትሰሙ ተጠቀማላችሁ። ፍቅር ውስጥም ያላችሁ ገና ፍቅር ውስጥም ለመግባት ሂደት ላይ ያላችሁ ሰዎች ይሄን ሐሳብ ማወቅ በጣም አስፈልጊ ነው። በተለይ በልህ በቅናት ሌላ ነገር ውስጥ እንዳትገቡ ይሄን ሐሳብ በጥሞና ማወቅ ያስፈልጋል። ከጀርባው ትልቅ ሚስጥር ስላለ ከተወረ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት እንደመጫናችሁን አትዘንጉ። ቪዲዮ በለቀቁ ጊዜ በፍጥነት እንዲደርሳችሁ ቀጣው ሐሳባችሁ ንግባ። በተለይ ፍቅረኛዬ ብለሽም ደግሞ ብላችሁ አብራችሁ ከቆያችሁ በኋላ በመካከላችሁ ግጭት ሲፈጠር አለመግባባት ሲፈጠር እነዚህ ሁለት ነገሮችን ሊያደርግ ይችላል። አንደኛው እናንተ ለማስቀናት በሚል ምክንያት ሌላ ሴት ጋር ወይም ሌላ ወንድ ጋር ሊሄድ ይችላል። ሴት ከሆነች ሌላ ወንድ ጋር ልትሄድ ትችላለች። ወንድ ከሆነ ሌላ ሴት ጋር ሊሄድ ይችላል። እሱን አይደለም ዛሬ የምናወራው። ልክ እንደ ተለያያችሁ በጥቂት ሳምንት ወይም ደግሞ ቀናት ወይም በጥቂት ጊዜያት ውስጥ እናንተ ከናፍቆት ስሜትና ከስብራታችሁ ሳትነሱ እሱም ደግሞ እሱ ከሆነ ከሌላ ሴት ጋር እሷ ከሆነች ከሌላ ወንድ ጋር ፍቅር ግንኙነት ከጀመሩ ይሄ ከነዚህ በአንዱ ምክንያት ነው የመጀመሪያ ዋናው ምክንያት ከዛች ሴት ጋር ወይም ደግሞ ከዛ ወንድ ጋር እነሱ ከናንተም ጋር እያሉ በድብቅ ማለት የመጀመሪያው በድብቅ ስንልክ ከናንተም ጋር ፍቅረኛ ናቸው። ነገር ግን እዛ ሰው ጋር ሲሄዱ ፍቅረኛ አለኝ ግን ከፍቅረኛዬ ጋር ተጣልቻለሁ፣ ከፍቅረኛዬ ጋር ጥሩ ሁኔታ ላይ አይደለም፣ ከፍቅረኛዬ ጋር ኦሬዲ ልለያይ ነው በሚል ምክንያት ወይም ደግሞ ሙሉ በሙሉ ራሳቸውን ፍቅረኛ እንደሌላቸውና ብቸኛ እንደሆኑ አድርገው ከዛች ሴት ጋር ወይም ደግሞ ከዛ ወንድ ጋር ፍቅር ግንኙነት ነበራቸው። እናንተ ጋር በተለይ ችላይ ማለት ከናንተ ጋር የነበራቸው ፍቅር ግንኙነት የመቀዝቀዝ እንደ ድሮ ጊዜ አለመስጠት ባህሪ ስታዩ sometimes ይሄንንም ባህሪ ላታዩ ትችላላችሁ። ባህሪያቸው ምንም ሳይቀየር ከሌላ ሰው ጋር ደግሞ ከዛ ሰው ጋር ፍቅር ግንኙነት ነበራቸው። ልክ ከናንተ ጋር ሲጣሉ ይሄን እንደ መጎዳት ሳይሆን እንደ አጋጣሚና እድል ነው የተጠቀሙ። ተረታችሁኛል አይደለም? እንደ እድልና እንደ አጋጣሚ ነው የተጠቀሙት እንጂ እንደ መጎዳት እንደ ስብራት አልቆጠሩትም። በመሰረቱ እንዲህ አይነት ሰዎችም ደግሞ አፍቃሪዎች ልክ ስትለያዩ ወይም ልትለያዩ ብላችሁ ስትሉ ፍቅራቸውን ለማቃናት ወይም ደግሞ ለማስተካከል ጥረት አያደርጉም። ለውሳኔ በጣም ይጣደፋሉ። ያኔ እናንተ በጭራሽ ገደባችሁን ድንበራችሁን አትለፉ፣ መልካም መንገድ ይሁንልህ የማለት አቅም ይኖራችሁ። ይህን ስታዩ ከኔ ምን አተ ነው እኔን ትተህ ከሷ ጋር ጀመርከው፣ ከኔ ምን አተ ነው ዘፈን አትዝፈኑ። ምክንያቱም ይሄ አሁን የጀመረው ነገር አይደለም። ከችግኝነት እድገት አልፎ ፍሬ አፈራ ዛፍ የሆነ ጉዳይ ነው። ተረታችኋል አይደለም? ይሄ አሁን የጀመረው ጉዳይ አይደለም። ድሮ ከናንተ ጋር ያለ ጀምሮት ከችግኝነት እድገት አልፎ ፍሬ አፈራ ሁኔታ ነው። እሱን ለመመለስ ከሌላ ወንድ ጋር የማይሆን ፍቅር ውስጥ አትግበም፣ ደግሞ አትግባ። እሷን ለመመለስ ሌላ ሴት ጋር አትሂድ፣ ለማስቀናት አትሞክር። አንቺም እሱን ለማስቀናት ሌላ ወንድ ጋር አትሂጂ። ቀንቶ ይመለሳል ብለሽ ማንነትሽን አትጪ። ባይሆን ያጣፍጥልህ መልካም መንገድ ብለሽ ወዳጅ መልካም መንገድ ይሁንልህ ብለሽ የራስሽን አዲስ ህይወት አዘጋጂ። አስሮሽ በተወሽ ወንበር ላይ ብዙ ጊዜ አትፍጪ። ህመምሽን ጊዜ ፈውሷል። ጊዜ ማያስረሳው ድብዳ የለም። ጊዜ ሁሉንም ነገር እንደ ትዝታ ያሳልፋል። የጊዜ ጉዳይ ነው ብያችኋለሁ። የሰው ልጅ መርሳት ይችላል፣ ተፈጥሯዊ ባህሪው ነው። የጊዜ ጉዳይ ነው አይደለም? መጀመሪያው ምክንያት ይሄ ነው። ከናንተ ፈጥኖ ሌላ ሴት ጋር ሄደበት ምክንያት እናንተን ለማስቀናት ብቻ አይደለም። ይሄ ሰው ከናንተም ጋር ያለ ከዚች ሴት ጋር ወይም ደግሞ ከዚህ ወንድ ጋር፣ ሴት ከሆነች ከዚህ ወንድ ጋር፣ ወንድ ከሆነ ከዚች ሴት ጋር ኦሬዲ ድሮም ጀምሮ ፍቅር ግንኙነት አለው። ቀደም ባልኩት ምክንያት በድብቅ ሊሆን ይችላል። ድብቅ ማለት ማንነቱን ሳይገልጽ
ፍቅር ግንኙነት ነበረኝ ተጣልቻለሁ፣ ፍቅር ግንኙነት ነበረኝ አልተስማማንም፣ በእንደዚህ በእንደዚህ አለ ምክንያት እንደዚህ አድርጋኝ በሚል ምክንያት ወይም ደግሞ ራሱን ደብቆ ፍቅረኛ የለኝም ማንም የሌለኝ ሰው ነኝ ምንም ፍቅር ግንኙነት አልጀመርኩም በሚል ምክንያት ኦልሬዲ ከዛ ሰው ጋር ከችግኝነት የዘለለ ፍሬ አፈራ ፍቅር ግንኙነት ኦልሬዲ ጀምሮ ነበረ። ልክ እናንተ ጋር ስትጣሉ ይህን እንደምን ወሰደው? እንደ አጋጣሚና እንደ እድል ወሰደው። እናንተ ስትቸገሩ፣ እናንተ ከዚህ ስሜት ለመውጣት ስትታገሉ፣ እሱ ግን አልተቸገረም። ለምን ካላችሁኝ ስለማይወዳችሁ ስለማያፈቅራችሁ ብቻ አይደለም። ድሮ ያፈቅራችሁ ይወዳችሁ ይሆናል። በመሀል ላይ ግን በመካከላችሁ ትልቅ ክፍተት ተፈጥሯል ኦልሬዲ። ስለዚህ ሌላ ፍቅር ግንኙነት አለው። የሚያዝንበት የሚከፋበት ነገር የለም። ሊከፋ ሊያዝን ያልቻለበት ምክንያት መጀመሪያውንም ከዚች ሴት ጋር ኦልሬዲ የፍቅር ግንኙነት ስለነበረ ነው። ሁለተኛው ደግሞ ባጣቆ የኛ አርጎሽ ነበር። ከአንቺ ጋር ነበረ ፍቅር ግንኙነት፣ የባጣቆ የኝ ጨዋታ ነበረ። እንዲህ ቢፈጠር ብለን የምንይዘው ሁለተኛ ምርጫ አለ አይደል? ያን አይነት ስሜት ነው ለአንቺ የነበረው። እንኳን አንቺ አብረን እንሆን ብለሽው ይቅርና እምቢ አብሬህ መሆን አልፈልግም ብትይ እንኳን እውነተኛ ፍቅር ላንቺ ካለው አንቺን በሌላ ሴት መቀየር እንዲህ እስቦኝ እንደመሸከም ቀላል አይሆንለትም ነበር። ይህ ውሳኔ እንዲህ ቀላል አይሆንለትም ነበር። ይህ አይነት ሰው ሲሄድ ከህይወትሽ ሲወጣ ተመስገን በይ። በጣም ትልቅ ችግር ነው። ከችግር ነው የዳንሽው። ውበታችሁን፣ እድሜያችሁን፣ ወጣትነታችሁን፣ ጤናችሁን ነው የተረፋችሁት። ከሄደበት ሴት ጋር ንጠቂኝ ልንጠቅ አይነት ጨዋታ ትግቡ፣ እንኪንካ ጨዋታ ትግቡ። ይህ የመሸዋወር ጨዋታ ውስጥ አቁሙ። ውድድር ውስጥ አትግቢ። ምክንያቱም ፍቅር የፍቃደኝነት ውጤት ነው። የፍቃደኝነት ስሜት ውጤት ብቻ ነው። ፍቅር የውድድር ጉዳይ አይደለም። እሷን አሸንፈሽ ወደ ራስሽ የምታመጪው፣ እሷ ደግሞ አንቺን አሸንፋ ወደ ራሷ የምታመጣው ነገር አይደለም። የእሱ ውሳኔ ነው፣ ጤናማ ውሳኔ ነው። አንቺ ጋር መሆን አልፈልግም ብሎ የመናገር ጤናማ ውሳኔ አለው። እሷ ጋር አልሆንም ብሎ የመናገር ጤናማ ውሳኔ አለው። እሷ እንደዚህ አድርጋኝ ነው፣ ይሄን አትስሚ። እሱ አስገድዳው ራሱ ጋር ልታረገው አትችልም በጭራሽ። እሱ ፍላጎቱ ስላለው ነው እንጂ። አንዳንድ ሴቶች ፍቅረኛን እንደዚህ አርገሽብኝ ብለሽ አትሂጂ። እሱ ባይፈልግ ኖሮ አስገድዳው እንዴት ታረገዋለች? ምን አይነት ነገር ውስጥ ነው የገባችሁ ያላችሁት? ፍቅር የፍቃደኝነት ስሜት ውጤት ነው። አትሸወዱ። እንዲህ አይነት ወንድ ከህይወታችሁ ሲወጣ ደስተኛ ሁኑ። ከሌላ ሴት ጋር የሚያጣላችሁ የሚያነታርካችሁ ወንድ ከህይወታችሁ ሲሄድ ሲወጣ ደስተኛ መሆን አለባችሁ። ምክንያቱም ውበታችሁን፣ እድሜያችሁን፣ ጤናችሁን ነው የተረፋችሁት። እንዲህ አይነት ወንድ አዲስ የጀመሩት የፍቅር ግንኙነት አይደለም፣ ድሮም የነበረ ነው። በመካከል ግን ሲጫወት ነበር። እነዚህ ወንዶች በቀላሉ ከእናንተ ጋር እንደተለያዩ ሌላ ሴት ጋር መሄድ የሚቀላቸው ወንዶች ኦልሬዲ መጀመሪያም ባካፕ ፕላን አላቸው። ኮንቲንጀንሲ ፕላን ብለን የምንጠራው ማለትም ሁለተኛ ምርጫ ብለን የምናስቀምጠዋል። እንዲህ ቢሆንብኝ እንዲያደርጋሉ ብለን። ፍቅር ውስጥ ደግሞ ይሄ የለም። ይህ አይነት ስሜት ጤናማ አይደለም። ብለያይ ብላችሁ የምታስቀመጡት ሁለተኛ ፕላን ፍቅር ውስጥ ጤናማ አይደለም። አንድ ሴት ከዚህ ወንድ ጋር ልለያይ ይችላሉ፣ እስከ መጨረሻ ላይ ሄድ ይችላሉ ብላ ልትጠነቀቃችሁ የሚገባችሁ ጉዳዮች አሉ። ግን ሁለተኛ ምርጫ ማዘጋጀት ጤናማ ስሜት ግን አይደለም። እሱ ትክክል አይደለም። እህቶች፣ እንዲህ አይነት ወንድ ከህይወት ሲወጣ ተመስገን ፈጣሪ ብለሽ መናገር አለብሽ። ያን አይነት ስሜት ነው ሊሰማሽ የሚገባው። የወንድምነት ምክሬን ነው የምሰጥሽ። ጭቅጭቅ ውስጥ አትግቢ፣ ንትርክ ውስጥ አትግቢ፣ ውድድር ውስጥ አትግቢ። ፍቅር የፈቃደኝነት ስሜት ውጤት ብቻ ነው። 4 ነጥብ። በጭራሽ ራሳችሁን አትሸውዱ እህቶቼ፣ እባካችሁ። የመጨረሻው ፈስ ያለበት ዝላይ አይችልም ነገር ሆኖበት ነው። ምን ማለት ነው? ቅልል ባለ አማርኛ ኦልሬዲ ይሄን ነገር አቅዶታል፣ አስቦታል። ግልጽ ነው። ከእናንተ ጋር መለያየቱን፣ ከእናንተ ጋር የፍቅር ግንኙነቱን ማቋረጥን አስቦ ወስኖበታል። ያለቀ ጉዳይ ነው። ይህን አስቦና ወስኖ የጨረሰው ጉዳይ ስለሆነ ልክ ከተለያያችሁ በኋላ አላደል ፍቅረኛሞች ተለያይተው ተመልሰው ሊገናኙ ይችላሉ። በአስታራቂ ሊሆን ይችላል፣ ችግሩን ፈተው ሊሆን ይችላል፣ ተመልሶ የሚገናኙበት ሁኔታዎችን ሊፈጥሩ ይችላሉ። ያ ነገር እንኳን እንዳይፈጠር፣ ያ ኦፕሽን እንኳን እንዳይኖር ግልጽ ነው። ከእናንተ ጋር መለያየቱን ሙሉ በሙሉ አምኖበት ፈልጎት ያደረገው ነገር እንደሆነና አሁን አዲስ ህይወት ጀምር ያለውኝ በቃ አዲስ ህይወት ጀምር ያለውኝ ከአንቺ ጋር ያለኝ ነገር ሙሉ በሙሉ ተቋርጠዋል፣ ይሄን ሀሳብና መልእክት ለማስተላለፍ ነው። ግልጽ ነው። ይሄን ሀሳብና መልእክት ለማስተላለፍ ነው። ያደረገው ነገር እንደተለያዩ ሁኔታዎችን የፈጠረው ነገር መለያየታችሁ፣ ከእሱ ጋር ያላችሁ ፍቅር ግንኙነት መቋረጡ በደንብ ተጠንቶ
ተወስኖ የተደረገ ጉዳይ እንደሆነና የኔና የንቺ ፍቅር ተመልሶ ሊሰምር አይችልም ተመልሶ ሊጠገን አይችልም ከህይወት ያሰጡች ይሻለው ይሄን መልእክት ነው ያስተላልፈልሻለሁ። ሌሎች ምክንያቶችም አሉ። የመጨረሻው ምክንያት ግን ይሄ ነው። በተለይ አንዳንዶች ይሄን አይነት ምላሽ ይሰጣቸው ይግለሰቡ ምክንያቱ የሆነው ሳለ በቃ ግልጽ ነው። በቃ እኔና አንቺ ፍቅር ግንኙነታችን ተቋርጧል አዲስ ህይወት ጀምሬ እኔ ከህይወቴ አስወጥቼሻለሁ እያላት ያን መልእክት ለማስተላለፍ ነው አዲስ ፍቅረኛ ያዘበት ምክንያት። ሳምታይምስ እንደውም እኮ እነዚህ ሰዎች አዲስ ፍቅረኛ ይዙና ሴቷን ሊያወዷት ይችላሉ። እናንተ በመለያየቱ ውሳኔ እንደ ጸና ብቻ እንድትረዱ እንድትገነዘቡና እንድትተውት አዲስ ፍቅረኛ ያዘ ይመስላል። ልክ እንደረሳችሁት ሲያቀና ሲረዳ ከሷን ጋር ሊተው ይችላል። አንዳንዶች ግለሰቡ ይሄን መልእክት ማስተላለፍ ፈልጉኝ ሲያደርግ ያመስላል ተረዱ ግለሰቡን ወደ ራሳቸው ለማምጣት ማይሆን ነገር ውስጥ ይገባሉ። ግለሰቡ እስኪጠላቸው ድረስ በጣም እስኪያንቆሽሻቸው ድረስ ልክ በቃች ልጅ ከህይወታ ሰጥታኛለች ብሎ ድሮ ከነበራት ፍቅረኛው ጋር ሲለያይ ኦኬ አሁን ከሷ ጋር ሳይስማማ ስለተለያየ ወደ እኔ ህይወት ላምጣው ወደሚል አመለካከት ውስጥ ይገባሉ። ግለሰቡ ግን ይሄን ያደረገ ያለው ላንቺ ብሎ ነው። ላንቺ ብሎ ማለት በቃ እንድትወስኚ ማለት ነው። እኔና አንቺ መቀጠል አንችልም በቃ እኔና እሱ መቀጠል አንችልም ብለሽ የራስሽን ህይወት እንድትወስኚ ነው ሆን ያደረገ ያለው። በሳልተው ነው ይገባልቶች። በዛሬው ቪዲዮ ላይ አንድ ጠቃሚ ሐሳብ እንዳገኛችሁ በተስፋ አረጋለሁ። በእንዲህ አይነት የመወላወል ስሜት ውስጥ ያላችሁ ሰዎች ወስኑ። ሴቶችም ልትሆኑ ትችላላችሁ፣ ወንዶችም ልትሆኑ ትችላላችሁ። ራሳችሁ ለአዲስ ህይወት አዘጋጁ። 4 ነጥብ። አንድ ሐሳብ ጠቃሚ ሐሳብ ከዚህ ቪዲዮ እንዳገኛችሁ በተስፋ አረጋለሁ። ይሄን ቪዲዮ ሼር እንድታረጉልኝ በትህትና ጠይቃችኋለሁ። ሌሎች እህቶች ወንድሞች አሉና ሼር አድርጉላቸው። በቀጣይ ቪዲዮ እስከምንገናኝ ድረስ ተመሳሳይ ጤናማ ምክሮችን ከፍቅር ጋር ከትዳር ጋር ከጤና ጋር ምትፈልጉ ከሆነ ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደወል ምልክት አንዴ መጫናችሁን አትዘንጉ። ሐሳብና አስተያየታችሁን ኮሜንት ላይ ጻፉልኝ። የሚሰማችሁን ጥያቄዎች ኮሜንቶች ጻፉልኝ። በቻልኩት አቅም በመልስ ይዤ ለመጣት ሞክራለሁ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። ባይ።